ድካም አለብኝ ጨጓራ የንም ያመኛል ዛሬ ደህና ከሆንኩ ነገ ተመልሶ ያመኛል ህመሜ ስራ መስራት እንዳልችል አድርጎኛል ውሃ መቅዳት እንኳን አልችልም ቀላል የሚባለውን ስራ መስራትም አልችልም አናጎረም ኗሪ የሆነች የሆነችው ጫልቶ አህመድ ወደ ጅግጅጋ ከተማ የመጣችው የተሻለ ህክምና ለማግኘት ነው ታካሚዋ ለህመሟ መፍትሄ በመሻት በአቅራቢያዋ በሚገኙ የተለያዩ የህክምና ተቋማት ብትመላለስም መፍትሄ ማጣቷን የምትናገር ሲሆን በጅግጅጋ ዩኒቨርሲቲ ሸክ ሀሰን የበሬ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከመጣች በኋላ ግን የህመማምንነት መረዳቷንና አስፈላጊውን ህክምና ማግኘት መቻሏን ትገልጻለች ከሀረር ወደ አዲስ አበባ ሪፈር ተብዬ ስታይ ልብሽ በተፈጥሮ ቀዳዳ ለው ተባሉ አዲስ አበባ ከመጣሁ በኋላ ግን ጅግጅጋ ደህና ህክምና የሚሰጥበት ሆስፒታል መኖሩን ሰውነግሮኝ ነግሮኝ ወደ ጅግጅጋ ዩኒቨርሲቲ ሼ ሀሰን የበሬ ኮምፕሬንሲቭ ሆስፒታል መጣሁ እዚህ ከመጣሁ በኋላም ቀዱ ህክምና ማድረግ ችያለሁ የተሰጠኝ ህክምና በጣም ጥሩ ነበር አመሰግናለሁ ከ2009 ዓ.ም ጀምሮ አገልግሎት እየሰጠ የሚገኘው የጅግጅጋ ዩኒቨርሲቲ ሼክ ሐሰን በሬ ኮምፕሪሄንሲቭ ስፔሻላይዝድ ሆስፒታል በየአመቱ ወደ ሆስፒታሉ ጎራ ለሚሉ በሚሊዮን ለሚቆጠሩ ታካሚዎች ውስን ከሆኑ ህክምናዎች በርካታ አገልግሎቶችን ይሰጣል ስራውን ከጀመረበት ጊዜ አንስቶ ቀስ በቀስ አድማሱን እያሰፋ በአሁኑ ደረጃ በሁሉም በሚባል መልኩ የህክምና አገልግሎት እየሰጠ ነው ቢያንስ እነዚህ አሁን ከሚሰጣቸው አገልግሎቶች በተመላላሽነት በድንገተኛ በአስተኝቶ ማከም በድንገተኛ ና በህፃናትና እናቶች ህክምና በኩላሊት በኩላሊት እጥበት ህክምና ማዕከል እና ሌሎችም በካንሰር እና በተለያዩ ወዘተ ሰፋ ያለ አገልግሎት የሚሰጥ ነው ሆስፒታሉ በሶማሌ ክልል የሚገኙ ተገልጋዮች ና ከሌሎች ክልሎች የሚመጡ ታካሚዎችን በየጊዜው ተቀብሎ ያስተናግዳል አሁን ላይ እየሰጠው ያለው አገልግሎት ሰፊ ከመሆኑ ጋር ተያይዞም ከጎረቤት ሀገራት የሚመጡት ታካሚዎችም አገልግሎቱን ማግኘት መቻላቸውን ሆስፒታሉ ይገልጻል በፊት ታማሚዎች ከሶማሌላንድ ም እንዳልነው ከዚሁ አካባቢም በሪፈራል መልክ ወደ መሀል ሀገር እየተላከ ነበረ ና እና ብዙ ሶማሌ ክልል ባሉት ህዝቦችና በአጓራባች ባሉት ለምሳሌ ሶማሌላንድ ፑትላንድ አካባቢ እና አካባቢ ባሉት ወደ ከ8 ሚሊዮን እና ወደ 10 ሚሊዮን ለሚደርስ ህብረተሰብ አገልግሎት እየሰጠ ይገኛል የሆስፒታሉ ግንባታ ዘመናዊነት የተሻሉ የህክምና መሳሪያዎች መሟላትና አገልግሎቱ ዲጂታላይዝድ ማድረግ መቻሉ የተቀላጠፈ አገልግሎት እንዲሰጥ ስለማስቻሉም ይነገራል እጅግ ዘመናዊ የሆኑት የመመርመሪያ እቃዎች በተለይ የኢሜጂንግ ራዲዮሎጂ እንዳይ ማራ የሚባሉ ሲቲ ስካን ኢንዶስኮፒ አልትራሳውንድ ኤክስሬ እና የመሳሰሉትን አማልቶ የሚገኝና ና በላብራቶሪም ዙሪያ እና የፋርማሲም የ24 ሰዓት ሰባት ሙሉ አገልግሎቱን እየሰጠ ይገኛል ጥቂት ነው አሁን እንደ በፊቱ ምናልባት በብዛት ምናልባት ለውጭ ህክምና ካልሆነ በስተቀር ለሪፈራል የሚዳርጋቸው እንደ በፊቱ ኦልሞስት ተቀርፏል ማለት ይቻላል ከወረቀት የመረጃ አያያዝ ነጻ በሆነ በአሁኑ ሰዓት የዲጂታላይዜሽን ሽግግር ተደርጎ ሙሉ በሙሉ ሆስፒታሉ በዛ በአውቶሜሽን ላይ እየሰራ ይገኛሉ እኔ ልጅ ኦፐሬሽን ተደርጎ ነው በቃ ዚ የተገኘሁት ዶክተሮችም ቢሆንም በሌላ ኔርሶችም በጣም ጠቅላላ ሆስፒታል ውስጥ የሚደረጉ አገልግሎት በጣም ቀልጣፋና ጣፋና ምርጥ የሆነ አገልግሎት ነው የሚያደርጉት በቀጣይም የተሻለ አገልግሎትን ተደራሽ ለማድረግ በየጊዜው አስፈላጊ ማዕከሎችና መሰረተ ልማቶችን እየገነባ እንደሚገኝ ተጠቅሷል የአመራር ቁርጠኝነትና ተነሳሽነት አለ በዛ ሀሳብ አምንጭነት መሰረት የተለያዩ ሜጋ ፕሮጀክቶች የተሰሩት አሉ ከነዛም ውስጥ ለምሳሌ የኦክሲጂን የማምረቻ ና የስርጭት ፕሮጀክት አንዱ እየተሰራበትና ኦልሞስት ስራውን እንትኖቹን ሂደቶቹን ተጀምሮ ወደ ግንባታ እየተካሄደበት ነው ሌላኛው የውሃ ፕሮጀክት ነው አንዳንድ ጊዜ የውሃ መቆራረጥ ነገራቶች ይኖራሉ ውሃውም ከ20 ኪሎሜትር በላይ በሚሆን ያኛውም ፕሮጀክቱ ተቆርሶ ለውራሱ ሆስፒታሉ ውሃ እንዲኖረው ያኛውም የተደረገ ሌላው የትኩረት አቅጣጫ ነው ለእናቶችና ህጻናት ልዩ ትኩረት ይሰጣለሁ የሚለው ሆስፒታሉ ራሱን የቻለ የእናቶችና ህጻናት ምቹ ክሊኒክ በመገንባት ላይ ይገኛል የእናቶችና የጨቅላ ህጻናት ወይ ደግሞ ምቹ ክሊኒክ የሚባለው ግራንድ ፕላስ ፎር በአሁኑ ስር በአሁኑ ሰዓት ኮንስትራክሽን ላይ ያለው እንዳለ ሰርቪሱ በአጠቃላይ ለእናቶችና ለጨቅላ ህጻናቶች የሚሰጥ ለብቻ እንዲ የሆነ ግንባታውም እሱ በፍጥነት እየቀጠለ በጣም በአጭር ጊዜ ውስጥ ወደ ማለቅ ደረጃ ነው